በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግእዝ። ሰላም ጤና ይስጥልኝ። ከአውደ ጥናት ዘግእዝ ነው። ዛሬ በአውደ ጥናት ዘግእዝ ስለሚሰጠው ትምህርት ተጨማሪ ማብራሪያና አዲስም መመዝገብ ለምትፈልጉ መረጃዎችን ሰጣችኋለሁ። አብዛኛዎቻችሁ እንደምታውቁት የግእዝ ቋንቋ ትምህርት በአዲስ መልክና የማስተማር ዘዴ በአውደ ጥናት ዘግእዝ ከተጀመረ አሁን አንድ ወር ሊሆነው ነው። ከመላው ዓለም የተውጣጡ ከ60 በላይ የሚሆኑ ተማሪዎች ተመዝግበው በመማር ላይ ይገኛሉ በአሁኑ ሰዓት። አሁንም ግን በአውደ ጥናት መማር የሚፈልጉ በጣም ብዙዎች ናቸው። በመሆኑም በተጀመረው ትምህርት ላይ ሰው ለመጨመር ወይም ሌላ ተማሪ ለመጨመር ብዙ ወደፊት ስለተራመድን ሲማሩ ከቆዩት ጋር አብሮ መጓዝ ስለማይቻል ሁለተኛ ዙር ትምህርት ከአንድ ወር በኋላ ለመጀመር ወስኛለሁ። ትምህርቱ የካቲት 1 ቀን በፈረንጆች አቆጣጠር ይጀምራል፣ ከአንድ ወር በኋላ ማለት ነው። ምዝገባው ግን አሁንም ተጀምሯል። ስለዚህ ለመማር ፍላጎት ያላችሁ ከአሁኑ መመዝገብ ይኖርባችኋል ማለት ነው። ለመመዝገብ የሚከተሉትን ቀድማችሁ ትልኩልኛላችሁ። ሙሉ ስማችሁን ማለት ስም፣ የአባት ስምና የአያት ስም፣ ቢያንስ ስምና የአባት ስም ግዴታ ነው፣ ትክክለኛ መጠሪያ ስማችን ማለት ነው። ሁለተኛ ለዋትስአፕ ወይም በዋትስአፕ የምትጠቀሙበትን ስልክ ቁጥር፣ ሶስተኛ የምትኖሩበትን አገር ስም፣ አራተኛ የአከፋፈል አይነት፣ በምን አይነት መልኩ መክፈል እንደምትፈልጉ፣ በባንክ፣ በዌስተርን ዩኒየን፣ በአካል ወዘተ። አምስተኛው የግእዝ ትምህርት እውቀታችሁን፣ ለምሳሌ ጀማሪ፣ መካከለኛ ወይንም ከፍተኛ፣ እነዚህን ትልኩልኛላችሁ ማለት ነው። ለመመዝገብ እነዚህ ግዴታ ያስፈልጋሉ። ስለዚህ የተጠቀሱትን በመላክ ቶሎ ለመመዝገብ ሞክሩ። ምክንያቱም በዚህ ዓመት ውስጥ ሌላ የአንደኛ ደረጃ ትምህርት አይኖረንም። በመሆኑም አሁን ያለፈው ሰው ለአንድ ዓመት መግባት አይችልም ማለት ነው። ትምህርቱ መጠነኛና የብዙዎቹን አቅም ያገናዘበ አንድ ጊዜ የሚከፈል ዓመታዊ ክፍያ አለው። ክፍያውን በተመለከተ ከአንደኛው ዙር አከፋፈል ለየት ያለ የአከፋፈል መንገድ አዘጋጅቻለሁ። ይህም የሆነበት ምክንያት ብዙዎቻችሁ የግእዝን ቋንቋ በአውደ ጥናት ለመማር ሙሉ ፍላጎት እንዳላችሁና ከሚሰጠው የትምህርት ጥራትና ጥልቀት አንጻር ክፍያውም በጣም ዝቅተኛ ቢሆንም የዓመቱን በአንድ ጊዜ መክፈሉ ለተወሰኑት ሊከብድ ስለሚችል በየተወሰኑ ወራት የሚከፈል ቢሆን በማለት ባቀረባችሁልኝ አስተያየት መሰረት ነው ለውጥ ያደረግሁት። ስለዚህ እኔም ጥያቄያችሁን ተቀብዬ በሚከተለው አይነት አራት ምርጫዎችን አቅርቤላችኋለሁ ማለት ነው። እናንተ የምትፈልጉትን ከምርጫዎቹ ማለት ነው፣ ከአራቱ ምርጫዎች የምትፈልጉትን በመምረጥ ታሳውቁኝና ምርጫችሁን ታስመዘግቡኛላችሁ ማለት ነው። ክፍያውም በሚከተለው አይነት ይከናወናል። ለሁላችሁም ቀላል መንገድን ለመፍጠር አማራጭ የክፍያ ደረጃዎችን ያው እንደሚከተለው አቅርቤላችኋለሁ። ይሄ ለሁለተኛ ዙር ለሚመዘገቡ ሰዎች ነው፣ ማለት አዲስ ለሚመዘገቡ። ስለዚህ ክፍያው በዓመት አንድ ጊዜ ይከፈል የነበረው በአሜሪካ፣ በካናዳ፣ በአውሮፓ፣ በአውስትራሊያ እና በእስያ ለሚኖሩ ሰዎች በዓመት $200 ነበረ። ስለዚህ አሁኑ አማራጭ ምንድን ነው የሆነው? አንድ ጊዜ መክፈል የፈለገ አሁንም $200ን አንድ ጊዜ መክፈል ይፈልጋል። ማን ነው አንድ ጊዜ መክፈል ይችላል? አንድ ጊዜ መክፈል የሚከብደው ሁለት ጊዜ $100 በየ6 ወሩ
ሁለት ጊዜ ይከፍላል ማለት ነው። በስድስት ወር አንድ ጊዜ $100፣ በሁለተኛውም እንደዚያው። አሁንም በሁለት ጊዜ የማይችል ሰው በአራት ጊዜ መክፈል ይችላል። $50 ማለት ነው። አሁንም በሶስት ወር $50 መክፈል የማይችል ሰው በየወሩ መክፈል ይችላል። በየወሩ $25 መክፈል ይችላል ማለት ነው። ይህ እንግዲህ በአሜሪካ፣ በካናዳ፣ በአውሮፓ፣ በአውስትራሊያ እና በእስያ ለሚገኙ ነው። በአረብ ሀገራት ለሚኖሩ ሰዎች አመታዊ ክፍያው $125 ነው። ይህን አንድ ጊዜ መክፈል የማይችል በስድስት ወር $63 መክፈል ይችላል። በስድስት ወር ማለት ነው። አሁንም በስድስት ወር $63 መክፈል ካልቻለ በየሶስት ወሩ አራት ጊዜ የሚከፈል $32 መክፈል ይችላል። አሁንም ካልቻለ በየወሩ $16 ይከፍላል ማለት ነው። ስለዚህ በአረብ ሀገር የምንኖር እነዚህን አማራጭ እንጠቀማለን ማለት ነው። እዚህ ላይ አንድ የማስገነዘበው ቢኖር በዶላር ነው ማለት ነው የሚከፈለው ከአረብ ሀገር የሚላከው። አሁን በየወሩና እንደዚህ አይነት አማራጭ ከተሰጠ 3000 ብር የሚለው ይቀራል ማለት ነው። በዚህ ባለው ምንዛሬ ይከፈላል ማለት ነው። የመጨረሻው ያለው በአፍሪካ ኢትዮጵያን ጨምሮ ማለት ነው የምትኖሩ አመታዊ ክፍያው 2000 ብር ነው። አንድ ጊዜ መክፈል የሚፈልግ አሁንም አንድ ጊዜ መክፈል ይችላል ማለት ነው። አንድ ጊዜ መክፈል የማትችሉ ከሆነ በሁለት ጊዜ በየስድስት ወሩ 1000 ብር ትከፍላላችሁ ማለት ነው። አሁንም በስድስት ወር አንድ ጊዜ 1000 ብር የሚከብዳችሁ ካላችሁ በየሶስት ወራት 500 ብር ትከፍላላችሁ። አሁንም ይህንን የማትችሉ ካላችሁ በየወሩ 200 ብር ትከፍላላችሁ ማለት ነው። እና እነዚህ አማራጮች ተሰጥተዋችኋል። በምትችሉት የምትችሉትን ትመርጡና ትመዘገባላችሁ ማለት ነው። አከፋፈልን በተመለከተ ወደ ባንክ የቁጠባ ሂሳብ ውስጥ ማስገባት የምትፈልጉ የሚከተሉትን ታደርጋላችሁ። አንደኛ፣ በምርጫችሁ መሰረት የተወሰነውን ክፍያ በሚከተሉት ባንኮች ታስገባላችሁ። ሁለት አይነት የባንክ አካውንቶች አሉ። በአሜሪካ ውስጥ አንድ አለ፣ በኢትዮጵያ ውስጥ አንድ አለ። ስለዚህ ወደምትፈልጉት የቁጠባ ሂሳብ ማስገባት ትችላላችሁ። መረጃውን እዚህ አስቀምጥላችኋለሁ። ካስገባችሁ በኋላ ምን ትልካላችሁ? ያስገባችሁበትን ደረሰኝ ፎቶ አንስታችሁ ለእኔ በሚከተሉት ቁጥሮች ትልኩልኛላችሁ። በዋትስአፕ፣ በቫይበር፣ በኢሞ ወይም በኢሜይል ወይም በቀጥታ ስልኬ በፈለጋችሁት ፎቶ አንስታችሁ ትልኩልኛላችሁ ማለት ነው። ደረሰኝ መላክ ግዴታ ነው። ምክንያቱም በተለይ ወደ ኢትዮጵያ የሚገቡትን ሂጄ ቼክ ማድረግ አልችልም። ደረሰኙን ነው ማየት የምችለው። ስለዚህ ደረሰኝ ግዴታ ነው። አንደኛ ታስገባላችሁ፣ ሁለተኛ ደረሰኝ ትልካላችሁ። እነዚህ ግዴታዎች ናቸው ማለት ነው። በተለይ ደረሰኝ ግዴታ ይላካል። አሜሪካ ውስጥም የሚያስገቡ እንደዚያው። ምክንያቱም መግባቱንና ለመግባቱን ከማረጋገጡም ሌላ ፕሪንት አርጌ ፋይል አርጌ አስቀምጠዋለሁ። ሰዎች መክፈላቸው የሚታወቀው በዚያ ነው ማለት ነው። ይቀመጣል። ከጊዜ በኋላ ሊረሳ ይችላል። እዚያ መቀመጥ አለበት ማለት ነው። ሶስተኛው አማራጭ በዌስተርን ዩኒየን፣ በመኒግራም ወይም ሀዋላ ማለት ይቻላል መላክ የምትፈልጉ በቀጥታ ስሜንና የምኖርበትን አገር ከተማ ምናምን ይጠይቃል። ያን እሰጣችኋለሁ። በዚህ በቪዲዮ ታዩታላችሁ ቁጥሩን። በዚያ ትልኩና በዌስተርን ዩኒየን፣ በመኒግራም፣ በሀዋላ ከላካችሁ በኋላ የሚከተሉትን ግዴታ ለእኔ መላክ አለባችሁ። ወደ እኔ በቴክስትም በፈለጋችሁት መላክ አለባችሁ፣ ወይም ደውላችሁ ትነግሩኛላችሁ። እና የሚከተሉት ነገሮች ያስፈልጋሉ። የተላከበትን መለያ ቁጥር ማለትም ትራኪንግ ነምበር ነው። ሙሉ ስማችሁን፣ የላኪውን ስም ማለት ነው። ስም ከነ አያት፣ ስልክ ቁጥር፣ የተላከበትን አገር ስም፣ የተላከውን የገንዘብ መጠን፣ ምስጢራዊ ጥያቄና መልስ ካለ ካላደረጋችሁበት አይኖርም። እነዚህን ከዚህ በላይ ያሉትን መረጃዎች ካልሰጠሁ ገንዘቡን ማውጣት አልችልም። ምክንያቱም ፎርም ሞልቼ ነው የማወጣው ማለት ነው። እና እነዚህን ትልካላችሁ። እና ቢያንስ ትምህርቱ ከመጀመሩ በፊት 15 ቀናትን ቀድማችሁ ተዘጋጅታችሁ ብትቆዩ አንዳንድ ጠቃሚ የሆኑ ቅድመ ትምህርት ጥናቶችን መከታተል ትችላላችሁ። እሰጣችኋለሁ ቀድማችሁ እንዴት እንደምታጠኑ ትምህርቱ ምን እንደሚመስል አንዳንድ ቪዲዮዎችን እልክላችኋለሁ ማለት ነው። በግሩፑ አስገብቼ ያው እንደተነጋገር ነው ትምህርቱ የሚሰጠው በዋትስአፕ ግሩፕ ነው።
ዋትስአፕ የሌላችሁ ነፃ ነው፣ ማውረድ ትችላላችሁ። ትምህርቱ የሚሰጠው በሳምንት ሁለት ጊዜ ነው። ሁለት ጊዜ ወደ ግሩፑ ወይም ወደ ማህበሩ ይለቀቃል። ከዚያ በኋላ እናንተ በምትችሉት ጊዜ በምትችሉት ሰዓት ትምህርቱን እዚያው ታገኙታላችሁ። ምን ጊዜም ትምህርቱ ከዚያ አይወጣም፣ በምትፈልጉ ጊዜ ታገኙታላችሁ ማለት ነው። ያው ሰዓቱም ስለሚለያይ በስራ ምክንያትም በተለቀቀ ጊዜ ወዲያው ማየት ስለማንችል በፈለጋችሁት ሰዓት በማንኛውም ጊዜ እንድታገኙት ይሆናል ማለት ነው። እና በሳምንት ሁለት ጊዜ ነው የሚለቀቀው ብያችኋለሁ። የመጀመሪያው ዋናው ትምህርቱ ነው። ሁለተኛው ደግሞ ከትምህርቱ የተውጣጡ ጥያቄዎች ይዘጋጃሉ። እነዚያን ጥያቄዎች ትመልሳላችሁ። ይህም የተማራችሁትን በደንብ መያዛችሁን የሚያረጋግጥና የትምህርቱን መሰረታዊ ነጥብ የሚያስይዝ ነው። ክለሳ ማለት ነው በሌላ አባባል። እና ለእያንዳንዱ ትምህርት ቢያንስ ከአስር ያላነሱ ጥያቄዎች ይወጣሉ። ይሄ ማለት የምትማሩትን ሁሉ ሙሉ በሙሉ መያዝ እንድትችሉ ታላቅ ጥረት ይደረጋል ማለት ነው። እንግዲህ በአውደ ጥናት ዘግዕዝ የሚሰጠውን የትምህርት ስልት ብዙዎቻችሁ ታውቁታላችሁ። ለስድስት ዓመታት በነጻ ሳስተምር ነበረ እና ትምህርቱ ይከብደናል ብላችሁ ፈጽሞ አታስቡ። በትክክል ግልጽ፣ ቀላልና ልዩ በሆነ የማስተማር ዘዴ ነው የማስተምራችሁ። ከእናንተ የሚጠበቀው መከታተል ነው፣ ጥያቄ መጠየቅ ነው። የጥያቄ ሰዓትም ይኖረናል። እናንተ እርስ በርሳችሁ የምትወያዩበትም ጊዜ ይኖራል። በመሆኑም ቀደም ብላችሁ ተመዝግባችሁ ተዘጋጁ። አስተያየትና ጥያቄ ካላችሁ ጠይቁ። ከመጠየቅ ነው ብዙ ነገር የሚገኘው እና ላልሰሙት አሰሙ። ይህንን ቪዲዮ ሼር በማድረግ ተባበሩ። ልዑል አምላክ በቸርነት ሁላችንንም ይጠብቀን፣ ማስተዋሉን ያድለን። መልካም ትምህርት ከአውደ ጥናት ዘግዕዝ።